سلام تینا استلن ود یا برنامه چن تک تایو چن دیت ناتشو هنهو سامن تایو یه برتوچو برنامه چن آهن جمرال زاری اینگی یه مگنیو به ایتیوت آلیان پولی تکنیک کالج است آندو تاثلا مگنیت نو ریگن دانیلی پالن ریگن دانیلی نگری یه مایک سویالا المسله نیم در ریدو است به تکنولوژی نه به فت اراسرا یتوقال بزو چگرفتی نگرو چن ایه سر را የሚያ ቀርብልጅነው ዛሬ ከሱጋ ነው ቆይታ ምናደርገው ፕሮግራሙን አዘጋጅቼ የማቀርብላችሁ ነጃት ተገኔ በካሜራ ሃየሎም ጋር አብረናችሁ ቆይታ እናደርጋለን መልካም ጊዜ ሬገን ዳንኤል ይባላለሁ እንግዲህ ከልጅነት ጀምሮ አባቴ ነው ልዩ ልዩ ሙያዎችን ያስተምረኝ የነበረው ማለት ነው አባቴ ኤሌክትሪሽያን ጥገና ነበር ይሰራ የነበረው እንግዲህ መነሻው ቤተሰብ ነው ከዛ በመቀጠል 12ኛ ክፍል ከጨረስኩኝ በኋላ ኮምፒውተር ሳይንስ ነው ያጠናሁትኝ በዛ ነው የተመረኩት ከዛ በኋላ እንግዲህ በሶፍትዌር ስራ ላይ ኤሌክትሪካል ኢንጂነሪንግ የተያዙ ስራዎች ላይ እና ሜካኒካል ኢንጂነሪንግ ስራዎች ጋር እነዚህ የብረታ ብረት ሜታል ኢንጂነሪንግ እንደዚህ ስራዎች ላይ ማሽነሪ ስራዎች ላይ ነው ሰራ ያለሁት ማለት ነው እንግዲህ በዛ በነዚ ውስጥ ኦልሞስት 10 ምናምን አመት ጀምሮ የተለያዩ ቴክኖሎጂዎችን ሰርቻለሁ በ10 ምናምን አመት አይ ነው የቴክኖሎጂ ስራዎችን የጀመርኩት ማለት ነው እንግዲህ አሁን ላይ ያየናቸውን የተወሰኑ ስራዎች ሰርቻለሁ ማለት ነው እንደው ምንድነው የሚጠይቀው እንደዚህ የባለ ብዙ ተሰጦ ባለሙያ ባለቤት ለመሆን ምንድነው የሚጠይቀው ትክክለኛውና በአሁን ምን በድሜ የተፈተነው የደረስኩበት ውቀት ምንድነው ምክር ምለው ማለት ነው አንድ ሰው ብዙ ነገር ባለሙያ መሆን ብዙ አይወጣው ካኔ ከራሴ የተማርኩት ማለት ነው እኔ ለኔ እንደ እንትን የሆነብኝ ፈጠራ ወይም ልዩ ልዩ ቴክኖሎጂ ጃምፕ ማድረግ ባለውበት እንደሄድ ያደረገኝ አንድ ነገር ላይ ፎከስ ማድረግ በጣም ትልቅ አድቫንቴጅ አለው በተለይ ለወጣቶች ማለት ነው አንድ ነገር ዳር ማድረስ ኢምፖርታንት ነገር ነው ግን እንትኑ ከተፈጠረ ነው ተፈጠረ ነው ሰው አሁን እኔ ከኤክስፒሪየንስ ማቆም እንደነው ሰዎች አንዱ ጋዜጠኛ እንዲሆን ነው የተፈጠረው አንዱ ሳሊ እንዲሆን ነው አንዱ ገጣሚ እንዲሆን ነው አንዱ ሯጭ እንዲሆን ነው የተፈጠረውና ሯጭ እንዲሆን የተፈጠረው ሰውዬ ገጣሚዎች ጋር መሄድ የለበትም ብዬ ነው የማምነው በለም በሩጫው ብዙ ነገር ሊያስመዝ ትልል ይችላል ፈጣሪ ለእያንዳንዱ የሆነ ነገር ይሰጣል ጊፍት የሌለው ሰው የለም ስጦታውን የማግኘት ጉዳይ ነው አንዳንድ ሰዎች ደግሞ እያንዳንዱ ላይ እንዲያማክሩ አቅጣጫ እንዲያሳዩ አሁን ለብዙ ሰዎች አቅጣጫ ያሳይቻለሁ ብዙ ሰዎች ያላቸውን ታለንት ማግኘት ይችላሉ እኔ የተለያየ የሰላልኝ ማለት ነው አንተ ይህን ትችላለህ ብሎ ብዙ ሰዎችን ስራ ማስገባት ስራ ማስጀመር ማሰልጠን አንዳንድ ሰዎች ግን እንደዚህ ጆከር ሆነው እኔ ሲገባኝ ማለት ነው ለራሳቸው ብዙ ላይ ሆኑ ይችላሉ እንዴው ለሌሎች ግን ብዙ እንትን ይላሉ እኔ አሁን ሲኒማቶግራፊ ላይም ሰርቻለሁ ድርሰት ላይ ሰርቻለሁ ድረስ ሬገን ያልሞከረው እብደት ነው ብቻ ነው ሁሉ ተብያለሁ ያልሞከርኩት ነገር የለም ከጥቅም አኳያ ምን ጥቅም አገኘበት ብትይኝ ብዙም ጥቅም አላገኘበት ኪሳራ ነው ያገኘበት ግን መስራት እንደሚቻል ግን አሳይቻለሁ ብዙ ሰዎችን አነሳስቻለሁ ብዙ ወጣቶችን አነሳስቻለሁ ከዛ ቆየ ማለት ነውና ስለዚህ ግን ዋናው ኢምፖርታንቱ ደምደመው ምንድነው ሁሉም ሰው ጊፍት አለው ሁሉም ሰው ጊፍት አለው 1 2 3 ሊኖረው ይችላል ከነዛ መሃል መርጦ አንዱ ላይ ፎከስ አርቆ ግን ውጤታማ መሆን አለበት ውጤታ ጊዜ ስለሌለን ማለት ነው ዓለም ጥሎን እየሄደ ስለሆነ ለመግነም እያንዳንዳችን አንድ ሁለት ነገር ላይ ፎከስ ማድረግና መስራት መቻል አለብን አትሊስት ማለት ነው እንጂ ብዙም ኮራበት ነገር አይደለም ለማለት እንደው እኔ መረጃው አለኛ የፎቶግራፍ ባለሙያ በካሜራ መቅረጽ ፊልም በመስራት
ይሄን ሁሉ ተሳትፈህበታል እንዴ? ምናልባት የሚገናኝ ነገር አለ እንዴ? ከተማርጉ ትንሽ ትንሽ ያንዱ ልክ አንተ በትክክል ከመታቀው ሙያ ጋራ አንደኛው ሲዛመድብህ ነው ወደዛው ሌላ ባለሙያ ላለመጥራት እቺን ራሴ በመከራት እምትለው አክቹአሊ ድሬዳዋ ላይ አሁን ፊልም የድሬዳዋን የመጀመሪያውን ፊልም የሰራሁት እኔ ነኝ። ካሜራማኑም እኔ ነኝ፣ ኤዲተሩም እኔ ነኝ። በጣም የሚያስቅ አንተ ጊዜ ሰልፈናል። እንዲያውም ድሬዳዋን በደንብ ያስጠራ ፊልም ነው የሰራ ነው። የመድረኩ አዘጋጅ የሚል ፊልም ደራሲው ማርታ መኩሪያ ነበረች። ማንም አሁን በዛን ሰዓት ላይ ማንም ቀርጾ ኤዲት ሊያደርግልን የሚችል ሰው የለም። ቤዚካሊ ማለት ነው አማራጭ አልነበረኝም። ስለዚህ ራሴ ቪዲዮ መቅረጽ አለብኝ፣ ራሴ ላይቲንጉን እንትን ማድረግ አለብኝ፣ ራሴ ኤዲት ማድረግ አለብኝ። ያድልም አልነበረም። በ1998 ነው የአዲስ አበባ ራሱ የመጀመሪያው ፊልም እየተሰራ ነበር። የዛን ጊዜ ከእነሱ እኩል ነው የሰራ ነው ባይዘወይ እና እንደዛ ነው የሆነው። ግን ምንድን ነው ናቹራሊ ምን አይነት እንትን አለኝ የማንበብ አስተማሪ ሲያስተምር በክላስ በትምህርትም ደረጃ አስተማሪ ሲያስተምር እኔ ብዙ አልቸገርም። ምክንያቱም ተፈጥሮዬ አንብቦ አንደርስታንድ ማድረግ ይችላል። ቴክኖሎጂን አሁን ከሰጠሽኝ ዶክመንት ከሰጠሽኝ አንብቤ አንደርስታንድ ማድረግ ይችላል። ያ ባህሪ ይመስለኛል የምፈልገውን ነገር ወዲያውኑ ሪድ ወደ ማድረግ ገባና ያንን ቴክኖሎጂ እንትን አደርጋለሁ ማለት ነው። ከዛ ኮምፒውተር ሳይንስ እንደተመረቅኩኝ የሶፍትዌር ስራ ያው ትምህርቱ ራሱ ሶፍትዌር እንድንሞክር አስገደደ። የሶፍትዌር ስራ ውስጥ ገባውኝ። ሶፍትዌር እንዲያውም አዲስ አበባ ዩኒቨርሲቲ እና ሚኒስትሪ ኦፍ ኢንፎርሜሽን 2005 ላይ ሸልሞኛል። አንቲ ቫይረስ ሲስተም ነው የሰራሁትኝ። ሀሳቡ በጣም ትልቅ ነው። የራሳችንን ሳይበር ደህንነት በራሳችን ማስጠበቅ የሚል ፕሮጀክት ነድፌ ነበር። እንዲያውም እዛ አዲስ አበባ ዩኒቨርሲቲ ያቀረብኩትኝ ፓወርፉል አንቲቫይረስ ሲስተም ሰርቼ ነበር። ባይ ዘ ወይ የዱላ የሚባል ቫይረስ በጣም በሚያስቸግር ወቅት እንደዚህ አይነት የቫይረስ ጥቃቶችን ለመከላከል የሚያስችል ሲስተም ነው። ዞሮ ዞሮ ያንን ፋይናንሻሊ ላብራቶሪውን ለማቋቋም ስላልቻልኩኝ ያንን ፕሮጀክት መቀጠል አልቻልኩኝም። ያን አቆምኩት ማለት ነው። ሌሎች አነስ ያሉ ሶፍትዌሮች እንደ ገቢ ለማግኘት ያክል ምናምን የዳታቤዝ ሲስተሞች ምናምን እሰራ ነበረ። ከዛ በመቀጠል ያ ሶፍትዌር በዛን ታይም ላይ በ2005 ምናምን አካባቢ በተለይ የዛሬ 7 ዓመት 8 ዓመት በፊት ነው የምልሽ እንግዲህ ሶፍትዌር ብዙ ድርጅቶች አይፈልጉም ኦልሞስት ማለት ይቻላል። አሁንም እንደዛው ነው በብዛት። እኔ ከእንትን ስላለኝ ሶፍትዌር ምን ያደርግልናል በወረቀት ነው የምንሰራው ነው የሚሉሽ እንትን ስላልነበረው የግድ ሁል ቀን ሶፍትዌር መስራት አልችልም። የግድ የሚታይ ነገር መስራት እንዳለብኝ የሆነ ሰዓት ላይ ያወቅኩ። ሶፍትዌር ላይ የተለፋበት ብዙ ኢንጂነሪንግ ሶፍትዌሩ ስለማይታይ የተለያዩ ፖዚሽን ላይ ያሉ ሰዎችን ኃላፊዎችን ሳናግር ሶፍትዌሩ ስለማይታይ በጣም ችግር ፈጠረብኝ። ስለዚህ ስለማይታይ ይህ ሶፍትዌር የሚታይ ነገር በሲስተም አይታይም። በቃ ሶፍትዌሩ ውስጡ ምን እንዳለ አይታወቅም። ምን ያህል ቀን ከሌሊት እንደለፋውበት ምን ስንት ኢንጂነሪንግ ውስጡ እንዳለው አይታወቅም። የገጠመኝ ችግር ነው ምልሽ አንቲቫይረስ ሲስተም የሰራው ጊዜ ባይዘወይ እኔ ኢሚኒቲ ዴቨሎፕ የሚያደርግ አንቲቫይረስ ሲስተም ድረን የሰራሁት አዳዲስ ቫይረስ ሲመጣ ቫይረሱን ራሱ ሲግኔቸር ዴቨሎፕ የሚያደርግ የራሱ ኢንተርናል ላቦራቶሪ ያለው ሜንቴናንስ የሚሰራ ኮምፒውተሩ ላይ ሜንቴናንስ ይሰራል። ከቢሮ ሜንቴናንስ እንዲሰራ ማዘዝ በምችልበት ደረጃ አድቫንስድ የሆነ አንቲቫይረስ ሲስተም ነው። ከውጭ ካለው እንዲያውም ተጨማሪ ስራዎች የሚሰራ አንቲቫይረስ ሲስተም ነው በጊዜ የሰራሁትኝ። ግን አዲስ አበባ ዩኒቨርሲቲም ገርሟቸዋል፣ ሌክቸረሮቹ ዳኞቹ ማለት ነው። እንደ አንተ ብቻ ነው ወይ የሰራ ሁሉ አሉኝ። አዎ 3-4 ዓመት በላይ ቀን ከሌሊት ሲሰራው ነበር። ግን ውስጡ ያለውን ፋይን ኢንጂነሪንግ እንዴት አድርገሽ ለሰው ማሳየት ትችላለሽ? አይታይም። ስለዚህ ይሄ እዚህ ሀገር ሶፍትዌር አያስኬድም ብዬ ግዴታ ሆኖብኝ ወደ ሃርድዌር ኢንጂነሪንግ ገባው ማለት ነው። የሚታይ ነገር መስራት አለብኝ ማለት ነው። እና መጀመሪያ የሰራሁት የዳቦ ማቀነባበሪያ ማሽን ስሰራ በቃ ሰው ሁሉ ቆሞ አጨበጨበ። የአንድ ወር ምናምን ስራ ነው። በቃ ለብቻዬ በጣም ነው የሳኩት። በጣም በቃ ሆዴን ይዤ ነው የሳኩት ማለት ነው። የሶስት አመት ምናምን የተሰራው ስራ የእስካኒያ እና የሳይክል ያህል ልዩነት ነው ያለው። እስካኒያ ሰርቼ ሰዎች ትልቅ እስካኒያ ከነተሳቢው ሰርቼ እንደማለት ሰዎች ብዙም ሳይሉ
አዲስ አበባ ዩኒቨርሲቲም እና ኤምሲአይቲ አንድ ላፕቶፕ እና አንድ ፕሪንተር ነው ይሸለሙኝ። እኔ የጽህፈት ስራ አልሰራም። ፕሪንተሩን አምጥቼ የጽህፈት ስራ እንድሰራ የጽህፈት ብዬ አስቅስቄ ያው ስጦት ሽልማት ነው እና አዲስ አበባ ድረስ ሄጄ ነው ደግሞ ተቀብዬ መጣው። ስለዚህ አንደርስታንድ አያደርጉትም። ዳትስ ፕሮብሌም፣ አይታይም። ያንን ኢቫሉዌት የሚያደርግም ቴክኖሎጂካል ቲምም ወይም ኦር ባለሙያም ወይም ተቋምም የለም። ዲቴል ምን ያህል ተለፍቶበታል፣ ምን ያህል ተሰርቷል የሚለው ተይውና፣ በነገራችን ላይ የአእምሮውን ነገር ተይውና፣ ልፋት ራሱ እኮ አፕሪሼት ሊደረግ ይገባል። ልፋት ራሱ እኮ ጥረት ራሱ ብዙ ነገር ይሰራል። ይሄ ሁለት ኮምቢኔሽን ነው። የቀን ከሌሊት ስራ ውጤት ነው የነበረው። ፋይን ኢንጂነሪንግ ነው። አሁንም ብዙ እኔ የሰራኋቸው ፕሮጀክቶች አሉ። አንድ ነገር አልጠፋብኝም አለ። ኤቭሪ ዶክመንት ያለ ማየት ይቻላል። ኤክስኪዩቲብል ፋይል የሶፍትዌር ባለሙያዎች ያውቁታል የምናገረው ነገር። አንድ ኤክስኪዩቲቭን ፋይል ሄደሩን ኤንድ ፉተሩን ቦዲውን አይቶ ከፍቶ ሪአሴምብል አድርጎ ኤክስኪዩቲቭን ፋይሉን ሜንቴን የሚያደርግ አቫስት የሚባል አንቲቫይረስ ፋይልሽ ኢንፌክትድ ከሆነ ዲሌት የሚያደርገው እኔ የሰራሁት አንቲቫይረስ ሜንቴን የሚያደርግ ድረስ ነው የሰራሁት። ያንን ግዙፍ ሲስተም ያላደነቁ ሰዎች አንድ ወር በምታክል ጊዜ ውስጥ የሆነ የሊጥ ምንም ከባድ ነገር አለም የሰራሁት ሊጥ ኤክስትሩዥን የሰራሁት ሊጡን ኤክስትሩድ ያደርጋል። ታይመር ምናምን በማግኔት ምናምን አድርጌ የወጣው ሊጥ ይቆራርጣል። የተቆራረጠውን አውጥተሽ ትጋግሪዋለሽ እና አንድ ወር እንደዚህ ገደማ የሚፈጅ ስራ ነው። የሆነ የሚሽከረከሩ ምናምን ነገሮች አሉት። በጣም ነው የተደነቁት የመንግስት ኃላፊዎች ምናምን መጥተው በጣም አፕሪሼት አደረጉ። አዎ በቃ ያንን ሊያዩት ስለማይችሉ ነው አልኩኝ። በዛ ተግባባን እንዲሁም ከኢትዮ ጣሊያን ኮሌጅ ጋር ከቀበሌዎችም ጋር ምናምን ይሄ ልጅ ይሄን ነገር መስራት ይችላል የሚለው ነው እንጂ በፊት ለቀበሌ የሚሆን ሲስተም አቅርቤላቸው ነበረ። አንደርስታንድ አላደረጉት ምን ያህል ሊጠቀም እንደሚችል ማለት ነው። ዜን ማሽነሪ ስራ ውስጥ ገባው ማለት ነው። ብረታ ብረት ስራዎች ዳቦ ማሽን ሰራው፣ ሰዎች በጣም አደነቁት። የቡና ማሽን ሰራው፣ በጣም አፕሪሼት ተደረገ። አፍኖ የሚቆላ የቡና ማሽን እንደዚህ እንደዚህ መፍጫ ሰራው፣ አፕሪሼት ተደረገ። ብዙ ኪሳራ አለው እንግዲህ። የዛ ኪሳራው በጣም እንትን እያለኝ ሲመጣ ሶፍትዌር ጥሩ ብር አለው ማለት እስ ሶፍትዌርን ደግሞ ብዬ ደግሞ ግዴታ ነው፣ አስገድዶኝ ነው፣ ሁኔታው አስገድዶኝ ነው ሶፍትዌርን ገንዘብ ለማግኘት። አጋጣሚ ተከሰተልኝ። ምን ተከሰተ? ቢላል ሆስፒታል በጣም ተቸገረ በሲስተም። ከአሜሪካን ሀገር የሆነ ሶፍትዌር ገዝተው ዩኒቻርት የሚባል ሶፍትዌር ነው ለመጠቀም ሞከሩ ቢላል ሆስፒታል። ወደ $5,000 ገደማ ነው የተገዛው ሶፍትዌሩ። የዛሬ 4 ዓመት ነው እንደዚህ ይሆናል። ያልፈዋል። ሶፍትዌሩን ትራያንግል ሆቴል ሁሉ አስመረቁት። ከአሜሪካ የተገዛውን ስራ ጀመሩበት። ሶፍትዌሩ 4 ሰዓት ላይ ቀጥ ይላል። አክቹዋሊ ሶፍትዌሩ የሰሩት ህንዶች ናቸው። በኋላ ላይ ኢንፎርሜሽን ትንስልል ማለት ነው። በየጊዜው ብር አንጡ ይሏቸዋል በዶላር፣ ግን የሚፈልገውን አገልግሎት መስጠት አልተቻለም። እና በዛ መሀል አይ እንደ የሆነ ጎበዝ ልጅ አለ፣ ለምን እነሱ ከምትለምኑ እሱ ለምን አይሰራውም አሏቸው። እንዲያውም አልመሰላቸውም ባለቤቱ። ኢትዮጵያ ውስጥ ይህን ሊሰራ የሚችል ሰው አለ ብሎ አንዴው ልጅ ያገኛል። በቃ በግድ ገፍቶ አስገባኝና ስራላቸዋል። ሰውየውን ልታከስሩኝ ነው ብሎ ስለፈራ በ30 ሺህ ብር እንሰራዋለን አለው። መጀመሪያ ማለት ነው የመጀመሪያውን ቨርሽን በ30 ሺህ ብር ሰራን። የዛ ዩኒቻርት ያስከሰተውን ችግር ሙሉ በሙሉ ቀረፉ። ኮምፕሊት መጀመሪያ የተሰራው ሜዲካል ሪከርድ ማናጅመንት ነው፣ የህመምተኞችን መረጃ እንደዚህ የሚይዝ ነው። የዛሬ 3 ዓመት እንደዚህ ገደማ ይሆናል ኢምፕሊመንት ያደረገው ማለት ነው። ቀጥሎ እንግዲህ ሙሉ ሆስፒታሉን ማኔጅ የሚያደርግ ነው። ቀጥሎ ፋይናንሻል ስራ ይሰራል። የሰራተኞች ደሞዝ ይከፍላል፣ ሲወጡ ሲገቡ ይቆጣጠራል። አልጋ ተያዘ አልተያዘ፣ የት ነው ያለው፣ የት ነው የተኛው ብለሽ አትቸገሪም። እንደዚህ እንደዚህ ክፍት አልጋዎችን ያውቃሉ። የዲያግኖሲስ የፔሽንቶችን ዲያግኖሲስ ዲቴል ኮምፕሊት ነው። ከጤና ቢሮ ጋርም ይገናኛል። ዳይናሚክ ነው። ባይ ዘ ወይ እሱ አሁን ሌተስቱ ፓወርፉል ስራ የሰራሁትኝ በዚህ በአይሲቲ ዘርፍ እሱ ነው። ድሬዳዋ ውስጥ ትላልቆች ሆስፒታሎች በሙሉ ይህንን ሲስተም ነው የሚጠቀሙት። አሁን አክቹዋሊ ጥሩ ገቢ ማገኘው ከሶፍትዌር ነው። ከሶፍትዌር በማገኘው ገቢ ነው እነዚህ የብረታ ብረት ስራዎችን ላይ ኢንቨስት ማድረገው። እዛ ላይ ገንዘብ ማገኘው በዛ ነው።
ከዛ ውጪ ኢትዮ ጣሊያን ኮሌጅ መስሪያ ቦታ መቻችቶ አንዳንድ ጥሬቃዎች መስሪያቃዎች ምናምን ያግ ከኮሌጁን አገኛለሁ ማለት ነው። ብዙ ድጋፍ ያደርጉልኛል አቶ ተሾመና ኮሌጁ ዲን በጣም ትልቅ ድጋፍ ነው ያደረጉልኛል። አቶ ታደለ ይባላል የኮሌጁ ዲን። ከዛ ውጪ ግን ያለውን በራስ አላቂቃዎችን ምናምን ነገሮችን ራሴ የገዛው ለመሳብ ብዙ ብር ይፈጅ። በነገራችን ላይ ባለፉት አንድ አመት ውስጥ በትንሹ ከ600,000 ብር በላይ ኪሳራ አለ። እዚህ የምታዩ ሰጥቷል። በጣም በትንሹ ከ600,000 ብር በላይ ወጪ አውጥቼበታለሁ። እኔ ከራሴ ከተለያየ ሶፍትዌር እየሰራው ከምናምን የማገኘው ማለት ነው። ኢቭን ያልከፈልኩት ብድር ሁሉ አለብኝ፣ የብረት ያመጣውበት ማለት ነው። እዛ ድረስ ያለፋል ማለት ነው። ስለዚህ ከሶፍትዌር ወደ ብረታ ብረት፣ ከብረታ ብረት ደግሞ ተመልሼ ወደ ሶፍትዌር የተገላበጠ ያረል እንደሚባለው ያልተገላበጠ ገልበጥ ማለቱ አድቫንቴጅ ስላለው ያ የሆነ ነው። ከዚህ ወደዛ ምለው አሁን ላይ ግን ወደ ምን አይነት አንደርስታንዲንግ መጥቻለሁ ከረጅም ኤክስፒሪየንስ በኋላ ፈጠራ ኢትዮጵያ ውስጥ አሁን ፈጠራ የምንልበት ታይም አይደለም። አሁን እኔ ባለኝ አመለካከት ፈጠራ አሁን ሊበረታታ ይገባል። በኤሌመንታሪ እና በሰከንዳሪ ትምህርት ቤት ደረጃ ነው። በዚህ በእኛ በግራጁዌት ደረጃ ግን ፈጠራ ሳይሆን ቀጥታ የቴክኖሎጂ ሽግግር ማድረግ አለብን። አፕሊኬብል ቴክኖሎጂዎችን ከውጭ ቀጥታ አምጥተን ኢምፕሊመንት ማድረግ፣ ይሄን ለኢትዮጵያ ሊለውጥ የሚችለው ይሄ ነው። ፈጠራ እነ ኒኮላ ቴስላ እነ አልበርት አይንስታይን የዛሬ 100 ዓመት 200 ዓመት መሰራት ያለበት ነገር ነው ፈጠራ። አሁን ዊ ሃቭ ኦል ዘ ቴክኖሎጂ፣ በተለይ ስፔሻሊ ኢትዮጵያ ውስጥ ያለውን ችግር ለመቅረፍ፣ የምግብን ችግር ለመቅረፍ ሁሉም ቴክኖሎጂ አለ። አሁን ኦልሬዲ አንድ ሰው መፍጠር አይጠበቅበትም። የምግብን ችግር ለመቅረፍ የመኖሪያ ቤትን ችግር ለመቅረፍ አሉ ቴክኖሎጂዎች። እስፔሻሊ እንደኔ አይነቱን እንደዚህ ብዙ ቴክኖሎጂ ላይ የሚሞካክረውን ሰው ቀረብ ብለሽ ብታማክሪው፣ አሁን እኔ የመኖሪያ ቤት ችግር ሊቀርፍ ምልት ቴክኖሎጂ ሀሳብ አለኝ። ኢንፍራስትራክቸር ጋር የተያያዙ ልዩ ፈጠራ ሀሳቦች አሉኝ። ከመብራት ኃይልን የሚነካ ፈጠራ አለኝ። የመንገድ አስፋልቶችን የሚነካ ፈጠራ አለኝ። ኢምፕሊመንት ማድረግ ምን ችለው የኔም ፈጠራ ማድረግ አይጠበቅም። እንዲያውም ከውጭ ሀሳቡን ብቻ በቂ ነው። እንዲያው ተፈልግ ምክንያቱም ኦልሬዲ ቴክኖሎጂዎች ከነ ዶክመንቴሽናቸው ውጭ አሉ። 20 ዓመት የቆየ መኪና እዚህ በሚሊዮን ብር እየገዛን ከምንጠቀም ያ የዛሬ 20 ዓመት የቆየውን መኪና የተሰራበት ዶክመንቴሽን ውጭ አለ። ቴክኖሎጂዎችን ኢምፖርት ማድረግ ይቻላል። አሁን እኛ ስቲል መገጣጠሚያ ላይ ለመድረስ ነው እየታገልን ያለ ነው። መገጣጠሚያ ነው የጀመር ያለ ነው። ማኑፋክቸር ማድረግ እንችላለን አለ ኦልሬዲ ያለ ኮፒ ማድረግ እና ቴክኖሎጂ ማሻገር ነው። አይሽ ያንን ሙያውና ባለሙያው ካልተገናኙ ሊሆን ስለማይችል ነው። ችግራችን ይሄ ነው። ሰዓሊዎች ጋር ሯጮችን እያሰማረን ነው የተቸገር ነው። ልክ እንደዚህ ደራሲን ደግሞ ግንበኛ ካልሆንክ ብለን ነው እየተጨቃጨቅን ያለ ነው። እኛ ሙያውን ከባለሙያው ጋር ስላላገናኘ ነው እንጂ እኔን አሁን አንድ ቴክኖሎጂ እኔ ፈጥሬ ነው እየሰራ ያለሁት። ልብ በይ ኮርጅ ብለሽ ብትይኝ እንዴት አሳምሬ እንደምኮርጀው ገምች። እኔ አሁን የዳቦ ማሽን ሊጥ ማቡኪያ ማሽን ከመሬት ተነስቼ ነው እየሰራ ያለሁት። ከዜሮ ተነስቼ ነው እየሰራ ያለሁት። ራሴ እንዲቢዮን እያልኩኝ ዶክመንቴሽኑ ግን አለ። አሁን በካድ በኢንጂነሪንግ ሶፍትዌር ከነ ዶክመንቴሽኑ ውጭ ሀገር አለ። ሂድና ቻይና ቴክኖሎጂውን ይዘና ና መገጣጠሚያውን ስራ ብለሽ ብቲ በደንብ አድርጌ ነው የምሰራው። እኔ እንዲያውም አሁን ማስበው ገንዘቡን አይደለም፣ እኔም ገንዘብ ፈላጊ አይደለም። ኢትዮጵያ ውስጥ ምን ማየት ትፈልጋለህ ብለሽ ብቲ እኔ ኢትዮጵያ ውስጥ ወሳኝ ማህበራዊ እሴቶቻችን በድህነት ምክንያት እያጣናቸው ያሉ ማህበራዊ አሴቶቻችንን ሳናጣ መቆየት የምፈልገው አብረን መብላታችን፣ ሰው ሲሞትብን 3 ቀን ሀዘን መቀመጣችን። አንድ ሰው ቤት እኮ ሰው ድሮ አመትም 2 አመትም ይኖራል። ያ እሴቶቻችን ቀጥሎ ማየት ነው የኔ ፍላጎት እንጂ ደሃ ባዶ እግሩን መሄድ የሚበላው ያጣ አገር ላይ ትልቅ መኪና ገዝቼ መሄድ ፍላጎት የለም። አርቲስቱም ስለነ ስላሳለፍኩኝ እኔ ህሊናዬን ማጥገብ ነው የምፈልገው፣ ሆዴን አይደለም። ያን አይነት እንትን ናቹራሊም የለኝም። ብዙ ጊዜ የአርት ላይ ምናምን ያሉ ሰዎችም እንደዛ ናቸው። ጠጋ ብለሽ ብታያቸው የሌላ ሰው መለወጥ ነው የሚያረካቸው። ነፍስሽን እውነተኛ ነፍስሽን የሚያረካው ያ ነው። አንድ ዳቦ ብቻሽን ከምትበዩ ከአንድ ሰውዬ ጋር ግማሽ ግማሽ ብትበዩ
جماشو يكذبير رديت كوي جمر بطل بلن من نامن هزبنا كاتن تجمرو بعدين هنت مكنيات بزونا كر لوزي يا رجني لنا يهز باتشن هبتام مهون هوني يهز باتشن هبتام ما يهون أوكي أتليست منوري شر يا هوني تا تفترو ما يتفلا قط سلوني ألين جنزة بجيلي مقباتون سايون مفلقو جنزة بينفست مي رج مانجست مهونا قلة سبتا دين تو تكنولوجيون سيسارا ما يت بتكنولوجي يا عند سوي هيوت سيكير ما يت نعم فلقو مالت سلازي مياهون نبالة مياهون تغنين تو بزو هان سابو تشالو بزو نگرو تشلاي كونسلت مارك اچلالو باياني هاو بادم بارك اچلالو ديو ماهون ريغان تكنولوجي ميل فيسبوك نا يوتيوب پيج اللي نزا پيج لاي تكنولوجي وچن جمر رالو نيو ردي اتليست اني مسرات بالچلال چو اني دقف ماغنيت انتن بالچلال چو اتليست لما نقاقات سابو چو وطا فچل لما نقاقات اندزي ጥሩ ነው በሚል ማለት ነው አስተምርም ስለነበረ በፊት ኮምፒውተር እንደዚህ አስተምር ስለነበረ እንደውም ባስተምራው በጣም ጥሩ ነው ወደሚል እንትን እየመጣኝ ያለው እንትን ማለት ነው አዎ ብዙ አትሊስት ወጣቶች እንትን ለማለት አድሬስ ለማድረግ ወጣቶችን ማለት ነው ያን ይመስላል ማለት ነው አይደለም ለድሬዳዋ አስተዳደር ለሀገር የሚጠቅም ነገር እጅክ ላይ ያለ የትኩረቱን ጉዳይ እንዴት ቃኝኸው እስከዛሬ ድረስ ስትሰራ ትኩረት ከመሰጠት አንጻር እንደው እንግዲህ እዛ ላይ መንግስት በቴክኖሎጂ በጣም ማመን ደረጃ ላይ በቴክኖሎጂ በከስር ማይቆጨኝም በሚል ደረጃ ማለት ነው። ምክንያቱም በአሜሪካኖቹ ጋር ከውጪ ምን ማረው ነገር ምንድነው? ቴክኖሎጂ ላይ በጣም ኢንቨስት ያደርጋሉ። የሚመለስ ብር አይደለም ኢንቨስት የሚደረገው በለክ ይሰራ ማለት ነው። ምክንያቱም አብዛኛው በሙከራ ነው። በሙከራ ነው። አሁን እኔ ብዙ ጊዜ ከሰራለሁ በማስረጃ ማሳየት ይችላል ማለት ግን በግሌ ከሰርያለሁ ማለት ከቤቴ ከመበላው ላይ ቀንሼ ማለት መንግስት እዚ ደረጃ ላይ መድረስ መቻል አለበት እዚ እውቀት ላይ እግዚአብሔር ራርቶን እዚ ላይ የደረሰን ጊዜ ትርፉ ከፍተኛ ነው የሚሆነው አሁን መንግስት እዛ ላይ ካልደረሰ ምንም ማድረግ አይችልም አሁን ኢትዮጵያ ኮሌጅ በማንዴቱ በቃ በሚችለው ነገር ረድቶኛል ማለት ነው ብዙ ጊዜ ምንድነው ብዙዎቹን በጠይቂ የምትገጥመሽ ነገር ምንድነው ፋይናንሻል ገንዘብ ኢንቨስት ማድረጋ ሲመጣ ራሱ አሰራሩ ብዙ አልተጠናም ብዬ ነው ሲመጣ አንደኛ ያንን ትሬቨር ለዛ ሰውዬ ነው የምንሰጠው ወይ ምን የሚለው ክሊር ነገር ያለው አይመስልኝ አዝሎን ጋዛይ ነው የግድ ገንዘቡን ስለሆነ መስጠው ለመስጠት መንግስት ይከብደዋል ግን እንዴት አፕላይ ማድረግ ይችላል የሚለው ለምሳሌ እኔ ለኔ አንድ ብር ምጄ ላይ ሳይሰጠኝ እኮ ቴክኖሎጂውን ኢምፕሊመንት ማድረግ እንችላለን ካለ እነተን ከሆነ ትክክለኛ ከሆነ ቴክኖሎጂው መጨረሻ ላይ ታገኛለህ ትርፉን ማለት ይችላል መንግስት ከዛ ቲም አዋቀሮ እኔ በያለው ይሄን ቲም አዋቀሮ ይሄውን አንድ አይዲያ ነው ሃው ይሄንን ችግር እንዴት አድሬስ ማድረግ ይችላል አሁን እኛ ጋር የተለመደው ምንድነው በብድርም በምንም የሚሰጠውን ብር ይዘው ይጠፋል እኔ የሆነ ጊዜ 50 ሺህ ብር ተበድሬ ባይዘው ወይ ከፍያ በዚያ ገጠይ ማመስገን ነው አው እና አንደኛው ምንድነው እዚህ ቴክኖሎጂ ላይ እነዚህ ቴክኖሎጂ ያላቸው ሰዎች በመጀመሪያ ደረጃ አንደርስታንድ ማድረግ ያለብን አሁን በጥሩ ምሳሌ ለማድረግ አሁን ኃይሌ ገብረስላሴ በጣም ወጥ የተማሯጭ ነው ኢትዮጵያን በከፍተኛ ሁኔታ ያስጠራቷል ብዙ የዶላር ገቢ ያስገኝቷል በገንዘብም በሜዳሊያም በስምም ብዙ ተቀመናል አይደል ኢማጂን ኃይሌ እንደዚህ ከመሆኑ በፊት ሰፈሩስ ብናገኘው ማን ደፍሮ ነው ኃይሌ ላይ ኢንቨስት የሚያደርገው ነው ጥያቄ እሺ አሁን ስለዚህ አይሽ ምን ማመን አለብሽ ይሄ ሰውዬ ወደፊት ሮቶ ሊጠፋም ይችላል ቢጠፋም ይጥፋ ብሎ ተርፉን ገምቶ ባይዘው ኢንተርፕሪነር ማለት ይሄ ነው መንግስት በሂሳብ ብቻ አካውንታንት ብቻ መሆን የለበት አሁን ብዙ ቢሮ ላይ ስቴጂ የሚገጥምሽ ያ ነው ብራችን እንደምትመልስ እንዴት እናቃለን ይላል ለምሳሌ ኒ አንቲቫይረስ ሲስተም እየሰራው ጊዜ ሲምፕል ሎጂክ ላስቀምጥልሽ በቫይረስ ምን ያህል ብር እየከሰር ነው ብዬ እንትሩን ስቲሜሽን ልስራለሽ ስንት ቢሮ ነው በቫይረስ ምክንያት ኮምፒውተር ተብላሽቶ ስራ የሚስተጓጎለው ባለ ጉዳይ የሚመለሰው ዶክመንት የሚጠፋው ስንት ነው ይሄንን እስቲ ኳንቲፋይ እናርገው የሆነ ኢኮኖሚስት መጥቶ ይሄንን በገንዘብ ቢቀይረው በሚሊዮን ዶላር ነው የምንከስረው ሁሉም በየግሉ ስለሚከስር ነው የማይታወቀው በጣም ጥሩ አንቲቫይረስ ሲስተም ሰርቼ ስመጣኔ በሚሊዮን ዶላር ኪሳራ ላስቀር ነው ባይነገራችን ላይ ወደ 20 ሚሊዮን ብር በግምት እኔ በዛን ጊዜ በሰራው ጥናት ወደ 20 ሚሊዮን ብር የሚሆን ከውጭ አንቲቫይረስ እንገዛለን ለተላለቅ ድርጅቶች ናሽናል ሲሚንት
منامي بالو تلك تقامات كوتشي عن نورتن أفاستن كاسبرسكين يجازلو لايسنس راند بيرت يعني دولار ماسك رتا كويا سكيوري هون يسايبر إنفراستركتشر خالل كلهم سو بسلام فيروس فايلين بلال بين سايل فلاشين أتمنى لكوا سايل سايل شأن لك بسلام ميسرابت نيتا يعني لا نفتر نعدي أو يعني بروجكت نيسرابتي سو منجست إيه نمية أنا واقال مالك إيش بعمرت من هالنا منكسره بلو مسيسا مسرات الله بتوكى بعمرت منكسره سلاسة أربعة مليون برضو بتأم ترو سلزي إزي إيه ليجي سرّاو زي بروجكت لاي هولت مليون دولار وهم أمس مليون دولار بكي سارة كاتيم قا واقرو سرو بلو كيسارة ون أمرو إنتربرينر ون مارك الله بتو زورو زورو هاي مليون مكسره يكرم ما the same way بيان داندو فيلد لين بلوش برواتوچ ላይ ኢንቨስት መደረግ አለበት ሳሊዮቻችን ላይ ኢንቨስት መደረግ አለበት ገጣሚዎቻችን ላይ ኢንቨስት መደረግ አለበት ባይ ዘ ወይ እነዚህ ደራሲ ገጣሚ መተያቸው ብዙ ኢንቨስት ያልተደረገባቸው እስከዛሬ ትውልድ የሚቀርጹት ግን እነሱ ናቸው